ሚኒስትር አብይ አህመድ የረመዳን ኢፍጣር ማዕድን በአዲስ አበባ ለሚኖሩ አቅመ ደካሞችና አነስተኛ ገቢ ላላቸው ዜጎች አጋሩ። በልማት ምክንያት ከወንዝ ዳርቻ የተነሱ የአዲስ አበባ ነዋሪዎች ከከተማ አስተዳደሩ መኖሪያ ቤት ተረከቡ። በገበያ ውስጥ ያለውን የሲሚንቶ ምርት አቅርቦት ለማሳደግ ጥረቶች ቢኖሩም የበለጠ ሊሰራ እንደሚገባ ተገለጸ። ከውጭ ብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካን ያጣመረው ብሪክስ የጋራ የመገበያያ ገንዘብን ስራ ላይ የማዋል እቅድ እንዳለው አስታወቀ። እናስጥልን ተመልካቾቻችን፣ 2 ሰዓት ሆኗል። ኢቲቪ 57 አበይት ጉዳዮችን አስቀድሞ ተጀምሯል። ነጻነት ፍቅሩ ዜናውን እየመራ ቆይታ አደርጋለሁ። ወደ ዜናዎቹ አልፋለሁ። ለገበታ ለትውልድ ፕሮጀክት የተለያዩ ድርጅቶችና ግለሰቦች የገንዘብ ድጋፍ ማድረጋቸውን ቀጥለዋል። ፊቤላ ኢንዱስትሪያል ኃላፊነቱ የተወሰነ የግል ኩባንያ 40 ሚሊዮን ብር ድጋፍ ለማድረግ አልገብቶ 40 ሚሊዮን ብር ገቢ አድርጓል። አዳማ ቆርቆሮ ፋብሪካ 30 ሚሊዮን ብር ቃል ገብቶ 30 ሚሊዮን ብር ገቢ አድርጓል። ናሽናል ኦይል ኮርፖሬሽን 30 ሚሊዮን ብር ቃል ገብቶ 30 ሚሊዮን አስገብቷል። የኢትዮጵያ ሞተር ኢንጂነሪንግ ኮርፖሬሽን 30 ሚሊዮን ብር ገቢ ለማድረግ ቃል ገብቶ 30 ሚሊዮን ብር አስገብቷል። ናሽናል ሲሚንቶ አክሲዮን ማህበር 30 ሚሊዮን ብር ቃል ገብቶ 30 ሚሊዮን ብር አስገብቷል። በቀለ ለገሰ 20 ሚሊዮን ብር ገቢ ለማድረግ ቃል ገብቶ 20 ሚሊዮን ብር ገቢ አድርጓል። ሀገሩ አበረ 20 ሚሊዮን ብር ገቢ ለማድረግ ቃል ገብቶ 20 ሚሊዮን ብር ገቢ አድርጓል። ኦቪድ ኮንስትራክሽን ኃላፊነቱ የተወሰነ የግል ኩባንያ 30 ሚሊዮን ብር ቃል ገብቶ 15 ሚሊዮን ብሩን ገቢ አድርጓል። ያደታ ጁኔይድ 25 ሚሊዮን ብር ቃል ገብቶ 25 ሚሊዮን ብሩን ገቢ አድርጓል። የገበታ ለትውልድ ጥሪን ተቀብለው ኃላፊነት በመውሰድ ለመጪው ትውልድ የምትመጥን ኢትዮጵያን ለመገንባት የድርሻቸውን በማዋጣታቸው የጠቅላይ ሚኒስትር ጽሕፈት ቤት ምስጋና አቅርቧል። የብልጽግና ፓርቲ ወጣቶች ሊግ ለታላቁ የህዳሴ ግድብ የ500 ሚሊዮን ብር ቦንድ ግዢ ለመፈጸም የሚያስችለውን ዝግጅት ማጠናቀቁን አስታውቋል። የቦንድ ግዢ ንቅናቄው መጋቢት 30 ቀን 2015 ዓ.ም በድሬዳዋ ከተማ እንደሚጀምርም የወጣቶች ሊግ ምክትል ፕሬዚዳንትና የጽህፈት ቤት ኃላፊ አዋንግ ኩማዳን ተናግረዋል። ሊጉ ወጣቶችን በማስተባበር በሚያዝያ ወር 3 ሳምንታት ውስጥ የቦንድ ግዢ እንደሚፈጽምም ነው የገለጹት። በድሬዳዋ ተጀምሮ በመላ ሀገር የሚከናወነው የቦንድ ግዥም ንቅናቄው ለህዳሴው እኔም ድርሻ አለኝ በሚል መርህ የሚካሄድ ሲሆን ወጣቶች ከ300 ብር ጀምሮ ለታላቁ ህዳሴ ግድብ ግንባታ ቦንድ መግዛት እንደሚችሉም ተገልጿል። በትግራይ ክልል ተቋርጦ የነበረውን መደበኛ ትምህርት ለማስጀመር የሚያስችል ውይይት በመቀለ ከተማ እየተካሄደ ይገኛል። በውይይቱ ላይ የትምህርት ሚኒስትር ዴታ ዶክተር ሳሙኤል ክፍሌ፣ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ጣሰው ወልደሃና የባህር ዳር ዩኒቨርሲቲ ፕሬዚዳንት ዶክተር ፍሬው ተገኝን ጨምሮ ሌሎችም የትምህርት ዘርፍ ባለድርሻ አካላት ተገኝተዋል። እንደ ኢትዮጵያ ዜና አገልግሎት ዘገባ መንግስት በክልሉ መደበኛ ትምህርት ለማስጀመር በቁርጠኝነት እየሰራ መሆኑም ተነስቷል። በዚህም ትምህርት ለማስጀመር በሚቻልባቸው ጉዳዮች ላይ የትምህርት ሚኒስቴርና የትግራይ ክልል ጊዜያዊ አስተዳደር የስራ ኃላፊዎች ውይይት እያካሄዱ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ የረመዳን ኢፍጣር ማዕድን በአዲስ አበባ ለሚኖሩ አቅመ ደካሞችና አነስተኛ ገቢ ላላቸው ዜጎች አጋሩ። የረመዳን ወር በእስልምና እምነት ተከታዮች ዘንድ በእዝነት በጾምና ለፈጣሪ ጸሎት በማድረግ የሚያልፍ ወር ነው። ጠቅላይ ሚኒስትር አብይ የሚያደርጉት የረመዳን ኢፍጣር መጋራት ስነ ስርዓት ባለፉት ዓመታትም ለስደት ተመላሾች መደረጉ የሚታወስ ነው። እዚህ ጉዳይ ላይ ቆይታ እናደርጋለን። ሮዛ መኮንን በቀጥታ መስመራችን ላይ ትገኛለች። ይህንን ስነ ስርዓት ስትከታተል ቆይታ አድርጋለች። ሮዛ እንደምን አምሽተሻል ብያለሁ። ምናልባት እውነቱን ስትከታተይ ነበርና ምን ምን ጉዳዮችን ትነግሪናለሽ?
أمسكنا الله ونزعلنا تنقريك أدام مثيل أنجم من دقل الشو تقلعي مصر عبي أحمد وده سوسمة أكبابي ناكزاب لاي لهونو أكمد كاموتشنا بادي سابالة منوروز كتن ياغبي لالاتشو يسلم نامنت تكتايوش يرمدان إفتار مشيت أغار توال بزي باندرنت بارك نقري كاريكي قوش بفيت موك بالا ملكو تكايدون ويتتنا قاقو يهي إفتار سنسرات بهزب مسلمو زند رمدان يأزنت ورتر رقومي كوتر هزب مسلمو ويمنتو تكتايوش تاوش بنافقوت يميت أبقوت ورنو إرس برس بمتزعزن إرس برس بمتساسب يميعرف ورج مرنو يه ورنجري هزب مسلمون صوم بمسوم إرس برس بمرداداتنا لفت عريو دزيوس ألوتم بمسمات يميعس على فبت جيزين دوني تاوكال زاري أسرا مستنيو يرمدان مشت لينو يمني جينيو بزي بأسرا مستنيو يرمدان مشت لينو جدي تقلع مصر أبي أحمد لأقمد كاموتشنا أنستنيا قبيل الله تشو أديس أبابا نواريوش ينن يفتار مشت يقاروت كذي بفيتم بنقرات لاي بالفوت عمتات ندزيو بتمساساي يهي إفتار سنسرات سيكهيد نبرة لتلايو بتلاي مبارا واغر تغوجي هنا ومرا مبارا واغر بسدتي وطاچون لنبرونا لتملسو انديوم دقمو كسوريا ستتنوشكار بتهازم ندزيو يهي إفتار سنسرات سيكهيد ندنبري تاوصال زاري من دزيو بزي با اندرنت بارك انجدير مكيالة يهي إفتار سنسرات تكهيد هنا ويتتناققو اندامي تاوقو برمدان وقت انجدير لا يالو لليلو يميا كفل بات ارس بارس يمي تغاقزو باتنا صومو اندي تناقق انا بسالان بفكر بتساسب ملكو اندي تناقق بميا درق ملكو يمي كهيد بات ورنو يرمدان ورنا يالو لليلو انا لتشقرو يميا كفل بات جمرنو انجدير تقلا مسرابي احمدم كاكاناتوش بفيت بستوكاوش مكربيت بنبرو بات وقت كاز امو غارا يايزو انجدير يانا سواتشو نغروش نبرو بتلا يمها برسابو ارس بارس اللي ردادان دمي قبا انا ارس بارس ميالو لليلو لتشقر بما قارات لها قروم لوغانوم دراش ليون دمي قبا انو تستو يمسد عطاتي انا يالو لليلو يما كافل يما قارات ورم اندي هون اندي مرقمو ياننم اندي اسالفو لما برسابون دزيو حساباتوني لقصو بتن دنبري تاوك عالنا تزاقر بتيازن انجري زاري مشتو يتاكنا وانو ازي با افتار سنسر عطلاي ياغنو هاتشو يما برساب كفلوشم يتلا يو حسابو تشاتشو نانستو لنا بتلا يم يه يفتار سنسر عط بزي درجة مكهيدو جيك دستان دست عطشو ليو سميت دست عطشو رمضان ونتم يأزنت ورسلم هونو يارغا قطة اندهون تناغروال النسوم مقري لاللاتشون لاللاتشو بمكافل جمر بمردادات ورون اندم ياسالفوت اندزيو تقوموال إتوبياويان بغارا نغروتشن سنووطانو ميامربن سلامنن بمكارات جمر يالن قبت عبتشار لمن ناقارو سلاماتشنن بمكارات عند لاي تساسبن وندما ماتشنت فترن تنكرن مسراتنو ميقبان يميل ملك تاچون انستوال دستانيوشن دهونم قلس أولنا لنقدي أهون لاي رمضان ورلا سلاسا قنات سيكتل باسر باسر قنات تكفافلونو يمي كيدو ياو يمنتو عباطوشن دميلوت يزنتو هسر قنات واللهون يمهرت سمون لينو من نقينيو كسات بس اي موطات يميلوتم اندازيو هالنا بزي هيداتوست بمكتل يقبال رمضانن يمن رمضان عدرقو يأونت سنيا متزازن يأونت انيا يمهرتنا يسألوت انديهم دقمو غاسابن كاملاكا تشوغا كفت عريح تشوغا يمي قارو بات عدرقو ما سالف اندامي قبانو يقلت قلن مالتنو نزعنت روزا أمسكنا لوصل لمرجعوتش تملك عطو تشاتشن كافتا قوي تابو هلا اي تي اجندانا للوزيناوتش ميزان نملا سالن عبراتشن قويو بسألوت فتارين ميحسبو بيت رمضان ندى رحمة من ربنا بفكر بمتساسب بوند ماما جنت برعاني ميمولا بيت رمضان بحياتي شمال مماتي متزازن دقنت بمينك سبت بزي رحمة ور رمضان مبارك واندمي وجاگر كميگن وداي زمدو بيتيو دايركت موبايل متكبريا بقطتا ودا حسابو غبي سيدرغلو تجماري 10 بمتو غرشا ياگنيالو انديهم بانكو اديس ياقربون يوچي حوالاي قطبا حساب بمكفت كوچاگر ميلاكلو تناليان بجو يالو تن يوچاگر گنزب منزرو سياسقمطو بانكاچن ليو ليو تقموچا بركتلوثال
رمضان ده حياتي رمضان ده حياتي رمضان مبارك سي بي اي نور يايتوبيا نقد بنك ሁሉም የሚተማመኑበት ባንክ የኢትዮጵያ ቴሌቪዥን ነው ኢቲቪ 57 ወደ እናንተ እየደረሰ ይገኛል የኢቲቪ አጀንዳ ጉዳያችንን ወደ እናንተ እናድርስ በተለይም በገበያ ውስጥ ያለውን የሲሚንቶ ምርት የተመለከተ ይሆናል በገበያ ውስጥ ያለው የሲሚንቶ ምርት አቅርቦትን ለማሳደግ ጥረቶች ቢኖሩም የበለጠ ሊሰራ እንደሚገባ ተገልጿል ግብይቱ ላይ ጥብቅ ቁጥጥር በማድረግ ዘላቂ መፍትሄ ማበጀት እንደሚገባም ነው ተጠቃሚዎች የገለጹት አምራዊት ብራኑ በዚህ ጉዳይ ላይ ተጨማሪ ዘገባ አላት የሲሚንቶ ምርት በተመጣጣኝ ዋጋ በገበያ ውስጥ እንዲገኝ መንግስት በአምራቾችና በአከፋፋዮች መካከል የትስስር አሰራርን ተግባራዊ አድርጓል። በዚህ መሰረት በዛሬው ዕለትም በአዲስ አበባ መገናኛ አካባቢ የሲሚንቶ ምርት ቀርቦ ሲከፋፈል ኢቲቪ በስፍራው ተገኝቶ መመልከት ችሏል። 1106 ብር ሂሳብ ነው የከፈልኩት። እንደዚህ ከቀጠለ ጥሩ ነው ብየላለሁ። እዚህ የተሰጠን ነው ይወሰድን ነው በግንባታ ፍቃድ። ከ1126 ብር እየወሰድን ነው እየተጠቀመን ነው ጥሩ ነው እንደዚህ ተጨማሪ በብዛት እንደዚህ በያመጣና ህብረተሰቡ ቢጠቀም ጥሩ ነው ነው ማለት 975 ብር ዋጋ እየገዛን በ1006 ብር እየሸጥን ነው 1106 ብር እና ሀሪፍ ነው በዚህ ቀጥሉት ይሁን እንጂ በአዲስ አበባ ጀሙ አካባቢ ምርቱን ለመግዛት የመጡ ገዢዎች የሲሚንቶ ምርት በአግባቡ ለማግኘት መቸገራቸውን ገልጸዋል አናገኘም ይሄው ጧት 12 ሰዓት እዚህ ጋር መተናል እስካሁን ግን ምንም ያገኘሁት ነገር የለም በተመላለስኩኝ በ15 ቀኔ ሁለት ቀን አግኝቻለሁ 10 ኩንታል ስለዚህ ይሄ አግባብ አይደለም ትስሩ ደግሞ ሰዎቹ ከፈለጉት ሰው ጋር ብቻ ሳይሆን መንግስትም ለነዚህ አካላት ማን በትክክል ይሸጣል ቸርቻሩን ማጥናት ይቻላል ምክንያቱም ጥቁር ገበያውን ለመቀነስ የሲሚንቶ አከፋፋዮች በበኩላቸው አቅርቦቱ እንዳይቆራረጥ እንደሚሰሩ ተናግረዋል ለዚህ ለገበያ ማረጋጋት ምርቱን የበለጠ ሰፕላይ ለማድረግ ተዘጋጅተናል ቅድሚያ እየሰጠን የገበያ ማረጋጋያ በዳንጎቴ መኪናም በደንበኞችም መኪናም ገበያ ውስጥ እንዲሰራጭ እየሰራን ነው በቀጣይነትም ለህብረተሰቡ እንዲደርስ በጥረት ላይ እንገኛለን በየጊዜው የሚስተዋለው የሲሚንቶ ምርት አቅርቦት መቆራረጥ ዘላቂ መፍትሄ ሊበጅለት እንደሚገባ ተገልጿል እዚህ ጉዳይ ላይ ቆይታ እናደርጋለን በተለይ ብዙ ጊዜ ከሲሚንቶ ምርት ጋር ተያይዞ የፍላጎትና ያቅርቦት ተመጣጣኝ እንዳልሆነ ይነሳል አንዳንድ መረጃዎችን እንመልከት በተለይ ከዚህ ከሲሚንቶ አቅርቦትና ፍላጎት ጋር ተያይዞ ከሚነሱ ጉዳዮች አንዱ በአግባቡ ሲሚንቶ እየቀረበ አይደለም የሚል ነው እዚህ ጋር ያለው መረጃ እንመልከት በሀገራችን በኢትዮጵያ ማለት ነው ከሲሚንቶ ምርት ጋር ተያይዞ 11 ፋብሪካዎች ይገኛሉ እነዚህ 11 ፋብሪካዎች እንግዲህ 14.8 ሚሊዮን ቶን የማምረት አቅም እንዳላቸውም ይነገራል ነገር ግን በአሁኑ ሰዓት እነዚህ ፋብሪካዎች ያመረቱ የሚገኙት 6.3 ሚሊዮን ቶን ምርት ብቻ ነው ከዚህ ጋር ተያይዞ ብዙ ችግሮች ይነሳሉ እነዚህ ችግሮች ምንድናቸው እነዚህ ፋብሪካዎች በበቂ ሁኔታ ያመረቱ ያለ መገኘታቸው የሚለውን እናንሳ ሌላኛው ስናነሳ በተለይ ከችግሮች ጋር ተያይዞ ማለት ነው አንደኛው የጸጥታ ችግሮች ነው በተለይ ከተለያዩ ጉዳዮች ጋር ተያይዞ በተለያዩ አካባቢዎች የሚነሱ የጸጥታ ችግሮች አንዱ ምክንያት እንደሆነ ይቀመጣል ሌላው የውጭ ምንዛሬ ጥረት ነው በተለይ የፋብሪካዎች የውጭ ምንዛሬ ጥረት ገጥሞናል ይላሉ ይሄም ደግሞ ምንድነው በተለይ ብዙ ግባቶችን ወደ ሀገር ውስጥ ለማስገባት ጥረት እንደገጠማቸውም ያነሳሉ ሌላው የቴክኖሎጂ አቅም ነው ከቴክኖሎጂ አቅም ጋር ተያይዞ የሚነሱ በርካታ ጉዳዮች አሉ የሰው አቅም እንዲሁም ደግሞ ፋብሪካውን ዘመናዊ ለማድረግ ጋር ተያይዞ የሚነሱ የቴክኖሎጂ አቅሞችን ማንሳት እንችላለን ሌላኛው ከዚህ ከችግሮች ጋር ተያይዞ የምናነሳው ምንድናቸው መፍትሄዎች የሚለው ነው እነዚህ ችግሮችን ለመፍታት በተለይ የመፍትሄ አማራጮች ተብለው የሚቀመጡት ምንድነው ቀደም ሲል የጸጥታ ችግር እንዳለ አንስተናልና በተለይም የጸጥታ ችግርን መፍታት አንዱ መፍትሄ ተደርጎ ይነሳል በተለያዩ አካባቢዎች የጸጥታ ችግሮች ይፈጠራሉ እነዚህ ችግሮች ሲፈጠሩ ደግሞ በአፋጣኝ ምላሽ ማግኘት እንዲቻል ማድረግም ይሄንን ችግር ለመቅረፍ እንደ መፍትሄ ይቀመጣል ሌላው የመንግስት ድጋፍ ነው ቀደም ሲል ያነሳነው ከውጭ ምንዛሬ እጥረት ጋር ተያይዞ ብዙ ችግሮች እንዳሉ ነበር መንግስት ደግሞ ይሄንን ችግር ለመፍታት አልቃ በመግባት እነዚህ ችግሮችን መፍታት አለበት የሚለውን እንደ መፍትሄ ማንሳት እንችላለን ቀደም ሲል የቴክኖሎጂ አቅምን አንስተን ነበር በተለይ ከቴክኖሎጂ አቅም ጋር ተያይዞ የሰለጠነ የሰው ኃይል
ከቅጥር ጋር ተያይዞ ከሀገር ውስጥም ከውጭ በርካታ ዜጎችን መቅጠር አስፈላጊ እንደሆነም ይነሳል። ቀደም ሲል ያነሳነው እንግዲህ ብዙ ጊዜ በሀገራችን አቅርቦትና ፍላጎት ነው ተመጣጣኝ ያልሆነውና ምናልባት እነዚህ የመፍትሄ ሀሳቦች ነው ብለን ካነሳን በተጨማሪ ቀደም ሲል 11 ፋብሪካዎች አሉ ብለን ነበር እና ምናልባት አሁንም በግንባታ ላይ የሚገኙ ፋብሪካዎች አሉ። እነዚያ 11 ፋብሪካዎች ምንም እንኳን ማምረት ባለባቸው አቅም እያመረቱ ባይሆንም አሁን እየተገነቡ ያሉ ፋብሪካዎች ደግሞ ቢገነቡ እነዚህን ችግሮች ይፈታሉ ተብሎ ይታሰባል። በግንባታ ላይ የሚገኙ ፋብሪካዎች የትኞቹ ናቸው የሚለውን ስናነሳ አንደኛው አባይ ሲሚንቶ ነው፣ ሌላኛው ደግሞ ለሚ ናሽናል ሲሚንቶ ነው፣ ሌላው ደግሞ በረንታ ሲሚንቶ ነው። እነዚህ የሲሚንቶ ፋብሪካዎች በግንባታቸውን አጠናቀው ወደ ስራ ሲገቡ በተለይም ቀደም ሲል ያነሳናቸውን ችግሮች ከአቅርቦትና ከፍላጎት ጋር ተያይዘው የሚነሱ መሰረታዊ የሚባሉ ችግሮችን ይፈታሉ ተብለው ይገመታል። በአጠቃላይ እነዚህ ከሲሚንቶ ጋር ተያይዘው ያሉ መረጃዎች ናቸው። በቀጣይ ደግሞ እዚህ ስቱዲዮ እንግዳ አሉን። ከእንግዳችን ጋር በምናነሳቸው ጥያቄዎች ጋር ቆይታ እናደርጋለን። አብራችሁን ቆዩ። አሁንም እንግዳችን እንኳን ደህና መጡ። ቀደም ሲል እንግዲህ ከሲሚንቶ ጋር ተያይዞ ያሉ ነባራዊ ሁኔታዎችን አንስተን ነበር እና እንግዳችን እንግዲህ የአዲስ አበባ ከተማ አስተዳደር ንግድ ቢሮ ምክትል ኃላፊ ቅድስት ስጦታው ናቸው። እዚህ ስቱዲዮ ከኔ ጋር ቆይታ ያደርጋሉ። ወደ መጀመሪያ ጥያቄ ልለፍ። በተለይ የሲሚንቶ ምርት ፍላጎትና አቅርቦት ቀደም ሲልም እያነሳን ነበር እና ተመጣጣኝ አይደለም፣ በሁለቱ መካከል ሰፊ ልዩነት ቢኖርም አሁንም ያለው ምርት በአግባቡ ተጠቃሚው ጋር እየደረሰ እንዳልሆነ ይነሳል እና ምናልባት የስርጭት ችግሩን በዘላቂነት ለመፍታት ያልተቻለበት ምክንያት ምንድን ነው የሚለውን እናስቀድም። እሺ፣ አመሰግናለሁ። ያው የሲሚንቶ ቅድምም በዳታ ሲቀርብ እንደነበረው በርካታ ፋብሪካዎች የማምረት አቅማቸውን ተጠቅመው እያመረቱ ካለመሆኑ ጋር ተያይዞ ዲማንድ ኤንድ ሰፕላዩ የተጣጣመ ያለመሆኑ ይታወቃል። ይህንን መሰረት በማድረግ የሚኒስቴር መስሪያ ቤቱ ማለትም የንግድና ቀጠናዊ ትስስር ሚኒስቴር ፋብሪካዎቹን ወደ ስራ ለማስገባት መጀመሪያ ያደረገው ነገር መመሪያውን የማሻሻል ጉዳይ ነው የሚሆነው። እሱን መመሪያ ቁጥር 940 አውጥቶ ወደ ተግባር ለመግባት እየሞከረ ነው ያለው። በዚህ መሰረትም ብዙ ስራዎች እየተሰሩ እንዳለ ይታወቃል። የመጀመሪያው ጉዳይ የትስስሩን መሰረት በማድረግ ማለትም ፋብሪካ አከፋፋዮችን እንዲመርጥ ተደርጓል። አከፋፋዮቹ ደግሞ የራሳቸውን ቸርቻሪ እንዲመርጡ የተደረገበት አግባብ አለ ማለት ነው። በዛ መሰረት ምርትን ተደራሽ ለማድረግ እየተሰራ ነው ያለው። ይሄ ብቻ ሳይሆን ያው በመመካከርና በመግባባት ሲሆን የበለጠ ተደራሽነቱን ማስፋት ይቻላል። በዛ መሰረት ከፋብሪካ ባለቤቶችም ጋር ተደጋጋሚ ውይይት ተደርጓል። እሱ ብቻ ሳይሆን አከፋፋዮችንም ቸርቻሪዎችንም እየጠራን ውይይት የማድረግ ስራ በንግድና ቀጠናዊ ትስስር ሚኒስቴርም በአዲስ አበባ ንግድ ቢሮም ደረጃ የተደረገበት ሂደት ነው ያለው ማለት ነው። ምናልባት ቀደም ሲል እያነሱልኝ ነበረ፣ በተለይ ከአምራች ፋብሪካዎች ቀጥሎ አከፋፋዮችና ቸርቻሪዎች ድረስ የተለያዩ የአሰራር ስርዓቶች ተዘርግተዋል እና ምን ያህል መፍትሄ አምጥታችኋል? ምን ያህል መፍትሄ መጥቷል? በዚህ ረገድ የተዘረጋው ስርዓት ለውጥ አምጥቷል ማለት እንችላለን? አዎ፣ እንደምናስታውሰው የተወሰነ ጊዜ ላይ ምርት ከአይን ላይ የጠፋበት ጊዜ እንደነበር የሚዘነጋ አይደለም። እንደ አዲስ አበባ ለፕሮጀክቶችም ለመንግስት ፕሮጀክቶችም ገበያውም ላይ ምርት ማግኘት እየተቻለ ያልነበረበት ጊዜ እናስታውሳለን። አሁን ላይ ይሄ አሰራር በመተግበሩ ምርት አንጻራዊ በሆነ ገበያ ላይ በደንብ ማየት እየተቻለ ነው ያለው ማለት ነው። ይህ ብቻ ሳይሆን ከፋብሪካዎች ጋር በተደረገ ምክክርም በተለይ ዳንጎቴ ወደ 4 ቦታዎችን ሴሌክት በማድረግ ምርት እያቀረበ እንዳለ ይታወቃል። ሌሎችም በዚህ ትራክ ውስጥ እየገቡ ነው ያሉት። አሁን ግን በቂ ነው ማለት እንችላለን? በገበያ ውስጥ ይሄ ስርጭት በበቂ ሁኔታ አለ ማለት እንችላለን? ምክንያቱም ከዚህ ጋር ተያይዞ የሚነሳ ችግር ስላለ በበቂ ሁኔታ አለ ማለት እንችላለን? ያው ቅድም በመግቢያችን እንዳነሳ ነው የፋብሪካዎች የማምረት አቅም በተሟላ ስላልሆነ ዲማንድ ኤንድ ሳፕላዩ አልተጣጣመም። ምናልባት ስርዓቱ ስለተዘረጋ በዚህ ስርዓት ይሄ አሰራር ለውጥ ካመጣ በሚል የሚለውን ነገር እንዲያነሱልኝ ስለፈለግኩ። አዎ፣ አሰራሩ ለውጥ እያመጣ ነው ያለው። ምክንያቱም መጀመሪያ በአይን የማይታይ ምርት የነበረበት ጊዜ እያስታወስን መሄድ ይገባል። አሁን ላይ ግን አንጻራዊ በሆነ መንገድ ምርቶች በስፋት እየገቡ ነው ያሉት። ያው ፕሮግረስ አለ ለማለት ነው። በቂ ነው ብዬ አልኩ አይደለም፣ ግን መሻሻሎች ታይተዋል ማለት ነው። ቅድም እንደተባለው የጸጥታ ችግር፣ የዶላርና ሌሎች ችግሮች ደግሞ የፋብሪካዎች የማምረት አቅማቸውን ሲያሳድጉ ፕላስ የማኔጅመንት ችግራቸውን መፍታት ሲችሉ ደግሞ የበለጠ ምርቱን ማስፋፋት የሚቻልበት ተጠቃሚው በስፋት የሚያገኝበት እድል
ለመፍጠር ይሞከራል ማለት ነው። ሌላው ደግሞ ምንድነው በተለይ በገበያ ውስጥ ሲሚንቶ የሚሸጥበት ዋጋ ተተመነ ነበርና እንደ ተተመነም እናስተዋውሳለን። በሲሚንቶ አምራች ማህበራት አከባቢ በገበያ ውስጥ ከዚህ በላይ በሆነ ዋጋ ወይም ደግሞ ከተተመነው በተጋነነ መጠን ሲሸጥ ወይም ደግሞ ሲሰራጭ እንመለከታለን። ይሄንን መቆጣጠርና ማስተካከል ለምን አልተቻለም? ያው የከተማ አስተዳደሩም ሆነ ሚኒስትር መስሪያ ቤቱ ከሚሰራቸው ስራዎች አንዱ በተለይ ከዚህ መመሪያ ጋር የተሰጠው ማንዴት አንዱ የደረሰኝ ቁጥጥር ነው። ንግድ ፍቃድ መኖራቸውን የመቆጣጠር ጉዳይ ነው። ከዛ ባሻገር በተተመነው ዋጋ የመሸጥ ጉዳይ ነው የሚሆነው ማለት ነው። እነዚህ ነገሮችም ለማሳካት በትስስር ውስጥ የገቡ ከፋብሪካ የተመረጡ አምራቾችና ቸርቻሪዎችን መሰረት ባደረገ የክትትልና የቁጥጥር ስራ ተጀምሯል። በተለይ እነዚህ አራት ማዕከል ላይ ምርት በስፋት የሚሸጥባቸው መገናኛ ጎተራ፣ ሳሊተ ምረትና ጀሞ ሳይቶች ላይ በደንብ ቁጥጥር እየተደረገ ነው ያለውና በችግር ውስጥ የሚገኙንም አካላትም እንደዚሁ ለማረም እየተሞከረ ያለበት ሂደት አለ። የጅምር ስራ ነው። ይህንን ስራ አጠናክረን የምንገፋበት ጉዳይ ነው የሚሆነው። ያው ማወያየት ይቀድማል ብለን እያወያየን የከረም ነው። በዛ መሰረት ወደ ትራክ የማይገባ አከፋፋይም ሆነ ቸርቻሪ ነጋዴ ሲኖር ደግሞ እርምጃ የመውሰድ ስራችንን አጠናክረን የምንቀጥልበት ጉዳይ ነው የሚሆነው ማለት ነው። ምናልባት ከውይይቱ እንዲሁም ደግሞ ከእርምጃው ባለፈ በዘላቂነት መፍትሄ ሊያመጣ የሚችል የዘረጋችሁት አሰራር አለ? ይህንን ቢያነሱልን። ያው ትስስሩን ጠብቆ እንዲፈጸም የማድረግ ጉዳይ አንዱ ጉዳይ ነው የሚሆነው። ሁለተኛ እንደ ሚኒስትር መስሪያ ቤቱም የተያዘው አቋም አቅርቦቱ የሚያድግበትን ሚስ መፍጠር ነው። እነዚህን አሰራሮች ተከትለን የሲሚንቶ ስርጭቱን የተሟላ የማድረግ አቅጣጫ ነው የምንከተለው ማለት ነው። መልካም። የአዲስ አበባ ከተማ አስተዳደር ንግድ ቢሮ ምክትል ኃላፊ ቅድስት ስጦታው እዚህ ስቱዲዮ ተገኝተው ምላሽ ስለሰጡ እናመሰግናለን። መልካም ምሽት ይኖራል። በአዲስ መልክ ከሚጀመሩ የዜና ጥቅሎቻችን ኢቲቪ 57 ዘውትር ምሽት ከአንድ ሰዓት እስከ 3 ሰዓት ድረስ ይቀርባል። አንባቢዎቻችን ብቀን ለኢትዮጵያ ልዕልና ዜናዎቻችን ይቀጥላሉ። ኢቲቪ 57 ወደ እናንተ እየደረሰ ይገኛል። ወደ ሌሎች ዜናዎች አልፋለሁ። በኢፌድሪ የመንግስት ኮሙኒኬሽን አገልግሎት በተለይም መንግስት የሀገሪቱን ሉዓላዊነትና የግዛት አንድነት መጠበቅ የሚያስችል አንድ ጠንካራ የተማከለ ሰራዊት ለመገንባት አቅጣጫ አስቀምጧል። ይህንን የተመለከተ ዜና ወደ እናንተ አደርሳለሁ። በዚህ መሰረትም በተለይም የየክልሉን ልዩ ኃይሎች ወደ ተለያዩ የጸጥታ መዋቅሮች እንዲገቡ የሚያስችላቸውን ተግባራዊ እንቅስቃሴ ማካሄድ ጀምሯል። በሁሉም ክልሎች የሚገኙ የልዩ ኃይል አባላት እንደ ምርጫቸውና እንደ ፍላጎታቸው በመከላከያ፣ በፌዴራል ፖሊስ ወይም በክልል ፖሊስ አባልነት መካተት ይችላሉ። በዚህ ሀሳብ ላይም ከልዩ ኃይል አመራሮችና አባላት ጋር ከመግባባት ላይ መደረሱም ተገልጿል። ቀደም ብሎም በሁሉም ክልል አመራሮች ጥናት ተደርጎበት በተገኘ ውጤትም ያለምንም ልዩነት ውሳኔው ከስምምነት ተደርሶበታል። ይህ ተግባር እንዲፈጸም መላ ሕዝቦችም ሲጠየቅ ቆይተዋል። ይህንን ተከትሎ ተግባራዊ እንቅስቃሴም ተጀምሯል። የክልል ልዩ ኃይልን በተለያዩ የጸጥታ መዋቅሮች የማካተት ውሳኔ የተግባር እንቅስቃሴ በጥናት ላይ ተመስርቶ የሚከናወን ይሆናል። ይህ አካሄድ የኢኮኖሚ አቅማችንን በማሰባሰብ የሰራዊታችንን የስልጠና የትጥቅና የኑሮ ሁኔታ ለማሻሻል ከፍተኛ ፋይዳ አለው። ይህንን በመረዳትም በሁሉም ክልሎች ሂደቱ በመግባባትና በውይይት እየተከናወነ ይገኛል። ሆኖም በአማራ ክልል በሚገኙ የተወሰኑ የልዩ ኃይሎች ኃይል ክፍሎች ውስጥ በአንድ በኩል የመልሶ ማደራጀት ስራውንና ዓላማውን በአግባቡ ባለመረዳት፣ በሌላ በኩል የጥፋት አጀንዳ አራጋቢዎች ሆን ብለው በሚነዙት የሐሰት ወሬ በመጠለፍ ሂደቱን የሚያውኩ ተግባራት ታይተዋል። ከሚነዙ የሐሰት አጀንዳዎች መካከል የመልሶ ማደራጀቱ መርሃ ግብር በአማራ ክልል ብቻ እየተካሄደ ነው፣ ህወሓት ትጥቅ ሳይፈታ እንዴት የክልሉ ልዩ ኃይል ትጥቅ ይፈታል የሚሉትና ሌሎችም ይገኙበታል። እነዚህ አጀንዳዎች ሂደቱን ለማደናቀፍ በሚፈለጉ ኃይሎች እየተናፈሱ ይገኛሉ። በኢፌዴሪ የመንግስት ኮሚኒኬሽን አገልግሎት የክልል ልዩ ኃይል አባላትን ወደ ሌሎች የጸጥታ መዋቅሮች የማስገባት ፕሮግራም በመላ ሀገሪቱ
የሚተገበር ይሆናል። ስራውን በሁሉም ክልሎች በተመሳሳይ ጊዜ እየተካሄደ የሚገኝ ነው። ሂደቱንም መንግስት በጥናት በእቅድና በጥንቃቄ እየመራው ይገኛል። ወደ ሌሎች የጸጥታ መዋቅሮች የማስገባት ተግባር በሚፈጸምበት ጊዜ በክልሎች አስተማማኝ ሰላምና ጸጥታን ለማረጋገጥ የሀገር መከላከያ ሰራዊት በሁሉም ቦታዎች ስምሪት ወስዷል። በሌላ በኩል ህወሓት በፕሪቶሪያ ስምምነት መሰረት ሙሉ በሙሉ ትጥቅ እንዲፈታ እየተደረገ መሆኑ ሊታወቅ ይገባልን ብሏል። የህወሓት ትጥቅ የመፍታት ሂደት በተፈረመው ስምምነት መሰረት ያለ ማወላወል የሚፈጸም እንጂ ከሌላ ሀገራዊ እቅድ ጋር የሚቀናጅም የሚጣረስም አይደለም። የሂደቱ ዋና ዓላማ የትኛውንም ልዩ ኃይል ትጥቅ የማስፈታት አይደለም። ልዩ ኃይሉ ትጥቁን ይዞ እና የተሻለ አቅም ተፈጥሮለት በምርጫው መሰረት የክልል ፖሊስን፣ የፌዴራል ፖሊስን ወይም የሀገር መከላከያ ሰራዊትን እንዲቀላቀል ማድረግ ነው። በዚህ ሂደት መካተት የማይፈልግ ማንኛውም የልዩ ኃይል አባል ካለ መብቱ ተጠብቆ ወደ መደበኛ የሲቪል ህይወት እንዲገባ መንግስት አስፈላጊውን የማቋቋም ስራዎች ይሰራል። እንዲቋቋም ድጋፍ እንደሚያደርግ ያስታውቃል። የክልል ልዩ ኃይሎችን እንደገና የማደራጀቱ ስራ መንግስት ለዘላቂ የሀገር ጥቅምና ደህንነት የወሰነ ውሳኔ በመሆኑ ኃላፊነቱንም በከፍተኛ ጥንቃቄ ይወጣል። ስለዚህ በተለያዩ የጥፋት አጀንዳ አራጋቢዎች ከሚሰራጩ አሳሳች መረጃዎች በመራቅ መላው ህዝብ እንዲሁም የክልል ልዩ ኃይል አመራሮችና አባላት ለመርሃ ግብሩ ስኬት እንዲረባረቡ መንግስት ያሳስባል። መጋቢት 28 2015 ዓ.ም አዲስ አበባ፣ የመንግስት ኮሚኒኬሽን አገልግሎት። በህገወጥ መንገድ ወደ ኢትዮጵያ ገብተው በህገወጥ የወርቅና የተለያዩ ማዕድናት ፍለጋ ላይ የተሰማሩ የውጭ ሀገር ዜጎችና ተባባሪዎቻቸው በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። የጸና የጉዞ ሰነድ፣ የመግቢያ ቪዛ እንዲሁም የመኖሪያ ፍቃድ ሳይኖራቸው በህገወጥ መንገድ ወደ ኢትዮጵያ ገብተው በጋምቤላ ክልል በህገወጥ የወርቅና የተለያዩ ማዕድናት ፍለጋ ላይ የተሰማሩ 45 የውጭ ሀገር ዜጎችና 3 ኢትዮጵያውያን ከነ ኤግዚቢቱ በቁጥጥር ስር አውሎ ምርመራ እየተጠራባቸው እንደሚገኝ የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። በተመሳሳይ ሁኔታ የጸና የጉዞ ሰነድ፣ የመግቢያ ቪዛ እንዲሁም የመኖሪያ ፍቃድ ሳይኖራቸው በህገወጥ መንገድ ወደ ኢትዮጵያ ገብተው በቤንሻንጉል ጉሙዝ ክልል በህገወጥ የወርቅና የተለያዩ ማዕድናት ፍለጋ እንዲሁም የማብረት ስራ ላይ የተሰማሩ 47 የውጭ ሀገር ዜጎች፣ 9 ኃላፊነታቸው የተወሰነ የግል ማህበራት እንዲሁም 7 ኢትዮጵያውያን ግለሰቦች ከነ ኤግዚቢቱ በቁጥጥር ስር አውሎ ምርመራ እየተጣራባቸው እንደሚገኝ የጋራ ግብረ ኃይሉ ገልጿል። ሀገራችን ከማዕድን ዘር ተጠቃሚ እንዳትሆን በህገወጥ መንገድ ማዕድናትን በማውጣት በኮንትሮባንድ ከሀገር እንደሚያወጡ ደርሼበታለሁ ያለው የጋራ ግብረ ኃይሉ በህገወጥ መንገድ በማዕድን ፍለጋ ላይ የተሰማሩ የውጭ ሀገር ዜጎች፣ ተባባሪ ኢትዮጵያውያን ግለሰቦችና ኃላፊነታቸው የተወሰነ የግል ማህበራት ላይ እያደረገ ያለው ጠንካራ ክትትል በጋምቤላና በቤንሻንጉል ጉሙዝ ክልል ብቻ ተወስኖ የሚቀር ሳይሆን በሌሎችም ክልሎች ተጠናክሮ እንደሚቀጥል አስታውቋል። በሀገራችን የማዕድን ሀብት ላይ ያነጣጠረ ወንጀል በመፈጸም የተጠረጠሩ የውጭ ሀገር ዜጎች፣ ኢትዮጵያውያን ግለሰቦችና ኃላፊነታቸው የተወሰነ የግል ማህበራት ከነ ኤግዚቢቱ በቁጥጥር ስር ሊውሉ የቻሉት በአካባቢው ህብረተሰብ ጥቆማ መሰረት በተካሄደው ጠንካራ ክትትልና ኦፕሬሽን በመሆኑ ህብረተሰቡ ላደረገው ቀና ትብብር የጋራ ግብረ ኃይሉ ላቅ ያለ ምስጋና እያቀረበ በየትኛውም አካባቢ በሀገራችን ኢኮኖሚ ላይ የሚፈጸሙ መሰል የወንጀል ተግባራትን ለመከላከልና ለመቆጣጠር ህብረተሰቡ ከጸጥታ አካላት ጋር ተገቢውን ቅንጅት በማድረግና ጥቆማ በመስጠት እያደረገ ያለውን ቀና ትብብር አጠናክሮ እንዲቀጥል ጥሪውን አቅርቧል። ወደ ሌሎች ዜናዎች ደግሞ አልፋለሁ። ሚድሮክ ኢንቨስትመንት ግሩፕ በጅማ ከተማ በፎር ፖይንትስ ባይ ሸራተን ደረጃ ባለ 5 ኮከብ ኢንተርናሽናል ሆቴል ሊገነባ ነው። የግንባታ መሰረት ድንጋዩን የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳና የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ ጀማል አህመድ አስቀምጠዋል። ተመስገን ንብረት በዚህ ጉዳይ ላይ ተጨማሪ ዘገባ አለው።
ሚድሮክ ኢንቨስትመንት ግሩፕ ከዚህ በፊት ጅማ ከተማ ኖክማዳ አካባቢ ለመገንባት አቅዶ የነበረውን 4 ፖይንትስ ባይሸራተን ዘመናዊ ሆቴል ወደ ከተማዋ መግቢያ እንዲዘዋወር አድርጓል። ከዚህ በፊት ሆቴሉ ሊገነባበት የነበረው ቦታ ላይ ዘመናዊ የገበያ ማዕከል እንደሚገነባም አቶ ጀማል ተናግረዋል። የዛሬ ፕሮጀክታችን ትንሽ ግር እንዳይላችሁ በቅርቡ ከተማው ውስጥ ስራ አስጀምረን ነበር። የፕሮጀክቱ ትልቅነት ያሰራነውን ዲዛይን ካዩ በኋላ እነ አቦሽ መልስና ጠቅላይ ሚኒስትራችን ተመካክረው እንደዛ አይነት ትልቅ ሪዞርት ከተሰራ ከተማዋን በሚያሳድግ መልኩ ግርግር ያለበት ቦታ መሃል ሳይሆን የሆቴሉ ስታንዳርድም ሪዞርት ስለሆነ ሪዞርት መመጠን እንዲችል በሚል እዚህ በዳቡና ላይ እንዲሆን ስለወሰኑ እኛም ያንን ቦታ ከዚህ በፊት ክልሉም ጠይቆን የነበረው ለገበያ ማከል እንድንሰራበት ስለነበረ መጋዘኑን ቢፈርስ ምንም ቢፈርስ ተመልሶ ከተማዋን የሚመጥን የገበያ ማከል እንገነባበታለን። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው ሚድሮክ ኢንቨስትመንት ግሩፕ በኦሮሚያ ክልል ሰፊ ኢንቨስትመንት ካላቸው የግል ተቋማት ግንባር ቀደም መሆኑን ተቆመዋል። ባለ 5 ኮከብ ሆቴል በጣም ዘመናዊ ሆቴል እንዲሰራ ወስነው ዲዛይን አሰርተው ዛሬ ስራው ተጀምሯል። ባጭር ጊዜ ውስጥ እንደሚያልቅ ባለሙሉ ተስፋ ነኝ። ብዙ ስራ እየረዳችሁ ነው ያላችሁት። ሻይ እዚህ እንዲተከል እንዲስፋፋ ሻይ ችግኝ በመስጠት እየሰራችሁ ያላችሁ ስራ፣ ትምህርት ቤቶች እንዲሰሩ በማድረግ ኮሚኒቲ ሰርቪስ ጉጂ አካባቢ እየሰራችሁት ያላችሁ ስራ፣ ሆስፒታል ላይ መንገድ ላይ እየሰራችሁት ያላችሁ ስራ በጣም የሚደነቅ ነው። ከሱ ሁሉ ግን ከስጦታ ሁሉ የሚበልጠው ልማት ነው፣ ፕሮጀክቱ ነው። እኛ ብዙ እንድትሰጡ አንፈልግም፣ እንከሬጅ አናደርግም። እንከሬጅ የምናደርገው ልማት እንድሰሩ ነው። ልማቱን ደግሞ እዚህም ይሄንን አምጥታችሁልናል፣ በጣም ነው የምናመሰግነው። ቀጣዩ እንግዲህ ቶሎ አልቆ ውስጡ የምናርፍበት እንደሚሆን ተስፋ እናደርጋለን። በሚድሮክ ኢንቨስትመንት ግሩፕ ጅማ ከተማ ላይ የሚገነባው ዘመናዊ ሆቴል 50 ሺህ ካሬ ሜትር ላይ የሚያርፍ ሲሆን 120 አልጋዎች፣ የመዋኛ ገንዳ፣ የግራውንድ ቴኒስ መጫወቻና ቅንጡ ማረፊያዎች ይኖሩታል። ሆቴሉ የጅማን ባህልና ወግ በሚያንጸባርቅ መልኩ እንደሚገነባም ተጠቁሟል። በልማት ምክንያት ከወንዝ ዳርቻ የተነሱ የአዲስ አበባ ነዋሪዎች ከከተማ አስተዳደሩ መኖሪያ ቤት ተረከቡ። ለነዋሪዎቹ ቁልፍ ያስረከቡት የከተማዋ ከንቲባ አዳነች አበቤ የከተማዋ የልማት ስራ ነዋሪዎችን ተጠቃሚ እያደረገ ነው ብለዋል። ባለልኝ ታምር ተጨማሪ አለው። ኑሯቸውን በወንዞች አካባቢ ካደረጉ የአዲስ አበባ ከተማ ነዋሪዎች መካከል ወይዘሮ ቴነሽ አምሳሉና መቶ አለቃ ደጀኔ ዘለቀ ይገኙበታል። የቆዩበትን መሰረተ ልማት ባልተሟላበት አካባቢ በመሆኑ ለተለያዩ ማህበራዊ ችግሮች ተዳርገው መኖራቸውን ይናገራሉ። በክሰል ነው የምጠቀመው። ስቶፍ የለኝም። ማብራት አለች፣ ምጣድ አይችልም። አሁን ሰው ጋር ነበር ቀጥዬ የምጠቀመው፣ ቆረጡብኝ። ቤቷ ምንም ነገር ሽንት ቤት የለው። ውጭ ስታወት ለአስር ሰው ነው። አስሩ ሰው ወር ካመመ በቦፎ ነው፣ በቦፎ ተቀብጠ ነው የምትጠቀመው። በወንዞች ብክለትና ለጎርፍ አደጋ ተጋላጭ የሆኑ የከተማዋ ነዋሪዎችንም ማስተዳደሩ ከነበሩበት በማንሳት መኖሪያ ቤት እየሰጣቸው ይገኛል። በዛሬው ዕለትም በወንዝ ዳርቻ ልማት ምክንያት ከቆዩበት ለተነሱ የጉልሌና አራዳ ክፍለ ከተሞች ነዋሪዎች በልደታ ክፍለ ከተማ ወረዳ 10 የመኖሪያ ቤት ታድሏል። ይህም ነዋሪዎቹ ከነበሩባቸው ችግሮች የተሻለ መኖሪያ መሆኑን በምክትል ከንቲባ ማዕረግ የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበር ገልጸዋል። በወንዞቻችን ብክለት ከሚደርስባቸው የጤና ችግር፣ ከተጎሳቆለና ፍጹም ለኑሮ ምቹ ካልሆነ የአኗኗር ሁኔታ እንዲወጡ፣ በየጊዜው ከሚከሰት የጎርፍ አደጋ ስጋትና ሌሎች ተያያዥ ችግሮች እንዲላቀቁ የማድረግ ተግባር እየተፈጸመ ነው። ለልማት ተነሺዎቹ ከተማ አስተዳደሩ 1.1 ቢሊዮን ብር ካሳ የከፈለ ሲሆን 5.6 ሄክታር መኖሪያ ቦታም አስረክቧል። በተጨማሪም በቀበሌ ቤት ይኖሩ ለነበሩ 375 ዜጎች የጋራ መኖሪያ ቤት ማግኘታቸውም ተጠቅሷል። የአዲስ አበባ ከተማ ከንቲባ አዳነች አበቤም የከተማዋ መልማት ለነዋሪዎቿ የበለጠ ምቹ ሁኔታን ይፈጥራል ብለዋል። አዲስ አበባ ከለማች፣ እንደ ስሟ ውብ ከሆነች ከማንም በላይ ነዋሪዎቿ ተጠቃሚ ይሆናሉ። እናንተ ተጠቃሚ ትሆናላችሁ። ልጆቻችሁ ተጠቃሚ ይሆናሉ። የልጅ ልጆቻችሁ የተሻለች ከተማ፣ ተወዳዳሪ የሆነች ከተማ ይኖራቸዋል። ይህንን ነው ለትውልድ ማስረከብ ያለብን። በአንድ በኩል ከተማችን እናለማለን፣ እናጸዳለን፣ ወንዞቻችንን እናክማለን፣ ለአረንጓዴ ልማት እንጠቀማለን፣ አካባቢያችን ጤናማ ይሆናል። በሌላ በኩል ደግሞ እንደዛ የማይመች ቦታ ላይ ይኖሩ የነበሩ የከተማችን ነዋሪዎች ይሄን የመሰለ ንጹህ
ዘመናዊ የሆነ የመኖሪያ ስፍራን ያገኛሉ። የከተማዋ ልማት ከነዋሪዎች ህይወት ጋር ተጣጥሞ መቀጠል እንዳለበት የገለጹት ከንቲባዋ ከተማ አስተዳደሩ ለነዋሪዎች የተሻለ ተጠቃሚነትን ለማረጋገጥ ጥረት እያደረገ ነው ብለዋል። የሰው ህይወት ማብረን ምንለውጥ የሰውን ተስፋ የሰውን ህይወት ቀጣይ ዘመናዊ ማድረግ ከከተማይነቱ አንማናር ጋራ ሊሄድ የሚችል ህይወት እንዲኖረው የማድረግ ሚናችንንም በዚህ ውስጥ እየተወጣን ያለ ነው። እናንተን ለማገልገል አንድ ቀንም ቦዝነን አናውቅም። 200 የሚሆኑ የልማት ተነሺዎች ከከተማ አስተዳደሩ መኖሪያ ቤት የተሰጡ ሲሆን የድሉ ተጠቃሚ በመሆናቸውም ደስተኞች ነን ብለዋል። ከዚህ ይበቃችኋል አዲሱ የትግቡ አላችሁ ክብር ምስጋና ለመድኃኔዓለም ደስ ነው ያለኝ ደስታ የወሰነ የለውም። ቤቴ ነው ተሰጥቶኛል ደስ ብሎኛል ከነንቱ ዘጋል ተሰጥቶኛል ደስ ብሎኛል ደስ ይበላችሁ። አካል ጉዳተኞች እና አቅመ ደካሞችም በመኖሪያ ቤት እደላው ቅድሚያ ተጠቃሚ መሆናቸው ተጠቅሷል። መገናኛ ብዙሃን ከለውጥ በኋላ ያገኙትን አንጻራዊ ነጻነት በአግባቡ መጠቀም ባለመቻላቸው በኢትዮጵያ የተከሰቱ ግጭቶችና አለመግባባቶችን አባብሰዋል ተባለ። መገናኛ ብዙሃን በኃላፊነት አለመስራታቸውና በወጡ ሕጎች ላይ ያለው ያተገባበር ክፍተት በወቅቱ የነበረውን ተስፋ ማጨለሙንም የዘርፉ ምሁራን ተናግረዋል። ማህሌት ታደለ ተጨማሪ ዘገባ አላት። የኢትዮጵያ የመገናኛ ብዙሃንና የመረጃ ነጻነት አዋጅ ህገ መንግስቱ ለመገናኛ ብዙሃን የሚሰጠውን በነጻነት የመስራት መብት መሰረት አድርጎ የተዘጋጀ ነው። አዋጁ በ2000 ዓ.ም ምረት የጸደቀና ስራ ላይ የዋለ ቢሆንም ኢትዮጵያ ጋዜጠኝነትና ጋዜጠኞች ድምጻቸው የሚታፈኑባት ሀገር ሆና ቆይታለች። ከመጋቢት 24 2010 ዓ.ም ምረት ወዲህ በሀገሪቱ የመጣው ለውጥ በውጭ ለነበሩ የሚዲያ ተቋማት ጭምር በሀገራቸው የመስራት እድል ፈጥሮላቸዋል። በወቅቱ የተፈጠረው መልካም አጋጣሚ መገናኛ ብዙሃንን ለማጠናከር ትልቅ እድል እንደነበር የጋዜጠኝነት መምህራን ይናገራሉ። ከለውጡ በኋላ ፖሊሲው ለውጥ ባይኖረውም ግን የኢትዮጵያ የሚዲያ ላንድስኬፕ ሙሉ ለሙሉ ተቀይሯል። ሲቀየር ምንድነው ይሄ አሁን እንዳልኩሽ የብዝሃነት እድል ይሰጣል። ብዝሃነትን የተለያየ አይነት ብዝሃነትን ያበረታታል። ለሁሉም እድል ይሰጣል። ዲሞክራሲ ያለው ይሄ ምን ነው ነገር ነው። ለውጥ ያየንበት ብለን ምን እንላቸው እነዚህ ያደናቅፋሉ ተብሎ የሚታሰቡ ህጎች፣ አሳሪ ህጎች እና ጋዜጠኞችን ከመዘገብ ይልቅ ወደ አለመዘገብ ያደርጉ የነበሩ ህጎች እንዲሻሻሉ ምቹ ሁኔታ ተፈጥሯል ማለት ነው። ይህም ቢሆን ግን በለውጡ የመጀመሪያ አመታት የነበረው የመገናኛ ብዙሃን በነጻነት የመስራት መብት ከራሳቸው ከመገናኛ ብዙሃኑ ልክ ያልሆነ አጠቃቀምና ከህጎቹ አተገባበር ጋር በተገናኘ በታሰበው ልክ መዝለቅ አለመቻሉ ይነሳል። አገሪቷን ከመጠን በላይ የሚለጥጥ ወደ ተለያየ አቅጣጫ አላማው የነበረው የተለያየ ሀሳብ እንዲንቀሳቀስ ከለውጡ በፊት የነበረው በጣም ጨቋኝ የነበሩ መንገዶችን እስቲ ለዚህ ህዝብ ይለቀቅ በሚለው ከመጠን በላይ በመከፈቱ ምክንያት ጆርናሊዝም ያንን ኦፖርቹኒቲ ሳይጠቀም ቀርቷል። በአንደኛው ሚዲያ ሀውስ ውስጥ ከአንድ ሀሳብ ውጪ ሌላ ሀሳብን አያስተናግዱ። በርካታ ጥሩ ጥሩ ህጎች ወጥተዋል፣ ግን ከአተግባበር አንጻር ስናይ እየተተገበሩ ነው ብሎ በሚባልበት ደረጃ አይደለም ያለ ነው ማለት ነው። መገናኛ ብዙሃን ግጭትን በመቀስቀስና በህዝቦች መካከል መቃቃርን በመፍጠር የነበራቸውን አሉታዊ ሚና አውቀው ለወደፊቱ በኃላፊነት መስራት እንደሚጠበቅባቸውም የጋዜጠኝነት መምህራኑ ተናግረዋል። ህብረተሰቡ ጉዳዮችን መርጦ መከታተል እንዲችል መስራት ደግሞ በመፍትሄነት የቀረበ ሀሳብ ነው። ግጭትን የማባባስ ወይም ደግሞ ግጭትን በማለዘብና በመግታት ረገድ ሚና እንደሚኖረው ማወቅ ነው። ስለዚህ ከዚህ አንጻር ከፍተኛ በሆነ በኃላፊነት መንፈስና እንደ ወሳኝ ባለድርሻ አካል በመንቀሳቀስ አለባቸው የሚል ነው። የእኛ ህብረተሰብ አንድ መረጃ ቀድሞ የመጣን መረጃ ነው ፒክ የሚያደርገው እንጂ የማጣራት ነገሩ የለም። ለውሸትና ከውሸት ጋር በተገናኘ ሁኔታ ፕላስ ደግሞ ጥላቻንን ደግሞ ካልቲቬት የሚያደርጉትንም ደግሞ ኢን ዘ ሎንግ ለርን እነዛን ስቴት እንደገና ሪከቨር በማድረግ ሊኬድ ይችላል። ግን እንደ ህግም ደግሞ አግባባዊ የሆኑ እርምጃዎች እና ወቅታዊ የሆኑ ሌሎችንም ሊያስተምሩ የሚችሉ ህጋዊ ነገሮችን መከተል አስፈላጊ ይመስለኛል። አለበለዚያ ነገሮች እየባሱ ነው እየሄዱ ያሉት ብዬ አስባለሁ። በሌላ በኩል አሁን እየተሸረሸሩ የመጡ የኢትዮጵያውያን ናቸው የሚባሉ መልካም እሴቶችን በማጎልበት ሐሰተኛ መረጃን የሚጸየፍ ዜጋ ማፍራት ላይ ትኩረት ማድረግ ዘላቂ መፍትሄ ለማምጣት ያግዛል ተብሏል። የግብርና ፋይናንስን በማቅረብ
ቀድመን ዘመናዊ ምርታማነትን ያቀጣጥልን ያርሶ አደሩ ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን ኢንዱስትሪው እንዲስፋፋ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሁን ለበረከቶች የስራ እድል ይፈጠር ከታታሪዎችና ከጠንካራዎች ከሆነ 115 ዓመታትን ይዘልቅ አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋሩ ወደ ውጭ ዜና አለፈን ብራዚል ሩሲያ ህንድ ቻይናና ደቡብ አፍሪካን ያጣመረው ብሪክስ የጋራ የመገበያያ ገንዘብን ስራ ላይ የማዋል እቅድ እንዳለው አስታወቀ የጋራ የመገበያያ ገንዘቡ በንግድ እንቅስቃሴ ውስጥ የአሜሪካ ዶላር ተፎካካሪ ይሆናልም ተብሎ ይጠበቃል ሰይፉ ገብረጻድቅ ተጨማሪ ዘገባ አለው ብራዚል ሩሲያ ህንድ ቻይናና ደቡብ አፍሪካን ያጣመረ የሀገራት ህብረት ነው ብሪክስ ፍረንጆች 2014 በ50 ቢሊዮን የአሜሪካን ዶላር የልማት ባንክ በመመስረት ለዓለማችን ሌላ አማራጭ እንዳለ አሳይቷል። አምስቱ ሀገራት አሁን ደግሞ በዓለም አቀፉ የንግድ ግብይት ቁልፍ ሚና ያለውን የአሜሪካንን መገበያ ገንዘብ ዶላር ለመገዳደር የሚያስችል የጋራ ገንዘብ ይፋ በማድረግ ስራ ላይ የመዋል እቅድ አላቸው። እስካሁን በዓለም አቀፉ የንግድ ግብይቱ ላይ የፊታውራሪነት ሚና እየተጫወተ ያለው የአሜሪካ ገንዘብ የሆነው ዶላር ሲሆን ይህን ዶላራዊ የበላይነት ለመገዳደር ነው ብሪክሶች አዲስ ሐሳብ ይዘው የመጡት። ሐሳቡ ቀደም ብሎም ሲንሸራሸር የቆየ ቢሆንም ከሩሲያ ዩክሬን ጦርነት ጅማሬ በኋላ ግን ነገሩ ይበልጥ ትኩረት እየተሰጠው መጥቷል። በተባበሩት መንግስታት ድርጅት የሩሲያ አምባሳደር ቫሲሊ ኔቤንዛይ በኒውዮርኩ የድርጅቱ ዋና መስሪያ ቤት ከጋዜጠኞች ለቀረበላቸው ጥያቄ አገራቸው ከዶላርና ዩሮ ውጪ አዲስ ዓለም አቀፍ የመገበያ ገንዘብን እንዳማራጭ ለማየት ያዘነበለችው የተጣለባት ማዕቀብ ይዞት የመጣውን ችግር ተከትሎ ነው ብለዋል። How they call it health sanctions against Russia. የአውሮፓ ህብረት አሜሪካና ሌሎች ሀገራት የጣሉት ማዕቀብ ይታወቃል። ይሄ የፋይናንስ ስርዓታቸው አስተማማኝ አለመሆኑን አሳይቷል። በፈለጉት ጊዜ በመፍቀድና በመከላከል ባለም አቀፍ የንግድ ስርዓት ውስጥ የዶላር ግብይትን አስተማማኝነት ጥያቄ ውስጥ ያስገባ በመሆኑ ሌላ አማራጭ የግድ ይላል። ካለም አቀፉ አጠቃላይ ሀገራዊ ምርት የ24% ገደማ ድርሻውን በሚይዘው የአሜሪካ ዶላር ነው። አሁን ላይ 90% የሚሆነው ያለማችን የንግድ እንቅስቃሴ ግብይት እየተካሄደ ያለው 60% የሀገራት የመጠባበቂያ ገንዘብ ክምችትም በዚሁ በዶላር ላይ የተመሰረተ ነው። አውሮፓውያኑ ዩሮን በመገበያያነት መጠቀም ከጀመሩ 3 10 ዓመታት ቢቆጠርም የዶላርን የበላይነት የመክታት አቅም ግን አላሳየም። ይህኛው ጎራ ግን የምዕራብ ዓለም ስላልሆነ ተጽዕኖ ቀላል ላይሆን ይችላል ነው የሚሉት የምጣኔ ሀብት ሊቃኑ። የመገበያያ ገንዘቦች ስትራቴጂስት የሆኑት አንድሬ ሲሊርስ የብሪክስ እቅድ እውን ከሆነ ዶላር ላይ ያለው ጥገኝነት መቀነሱ አይቀርም ይላሉ። በዶላር ላይ የሚኖረው ጥገኝነት ይቀንሳል። ሌላ የመገበያያ አማራጭ ለበርካታ ሀገራት ይፈጥራል። በብሪክስ ማዕቀብ የታቀፉት አምስቱ ሀገራት ከዓለም ህዝብ 3.2 ቢሊዮኑ አሊያም 42% የሚሆነው መኖሪያ ናቸው። ይህን ከፍተኛ የህዝብ ቁጥር ያለው የሀገራት ጥምረት ከዶላር ተጽዕኖ በማላቀቅ መጣኔ ሀብታዊ ጥንካሬያቸውንም በማሳየት ሌሎችንም ወደዚሁ አቅጣጫ የመሳብ እድላቸው ሰፊ ነው ይላሉ። የሚያሚ ዩኒቨርሲቲው ጆን ኩች የብሪክስ ጋራ የመገበያ ገንዘብ ስትራቴጂ ይበልጥ ተጠቃሚ የሚያደርገው ቻይናን ነው ይላሉ። ይህንን የአጋርነት ህብረት በመጠቀም ቻይና በብሪክስ ውስጥ መገበያ ገንዘቧ ዩዋንን ስራ ላይ ታውላለች። ዩዋንን በዲጂታል ተግባራዊ በማድረግ ተሞክሮ አላት። ብራዚል ንግድና ኢንቨስትመንቷን በቻይና መገበያ ገንዘብ ተግባራዊ ማድረግ መጀመሯም ለዚህ አንደኛው ማሳያ ነው። ተመልካቾቻችን ለዕለቱ ያዝነው የኢቲቪ 57 ዜናዎቻችን እነዚህን ይመስሉ ነበር። ዜናውን እየመራው ንጻነት ብሩቆይታ አድርጌያለሁ። መልካም ምሽት ይሁንላችሁ።